ይህ ትውልደ ኢትዮጵያዊው እንግሊዛዊ ባለቅኔ ለምን ሲሳይ ነው። አባቱ ከኢትዮጵያ አየር መንገድ ቀዳሚ አብራሪ ፓይለቶች መካከል አንዱ ነበረ። ይሁን እንጂ በአውሮፕላን አደጋ ሕይወቱ ሲያልፍ እናቱ በእንግሊዝ አገር ትምህርቷን ለመከታተል ስትል ልጇን ላሳዳጊ ቤተሰቦች በመስጠቷና ትምህርቷን ጨርሳ ስትመለስ ልጄን ስጡኝ ብላ ብትጠይቅም ሊመልሱላት ፈቃደኛ ባለመሆናቸው ለምን ሲሳይ ያደገው የማደገው ልጅ ሆኖ ነው። አሳዳጊዎቹ ስሙንና ማንነቱን ከመቀየራቸው ባሻገር እስከ 18 ዓመቱ ድረስ ከቤት ቤት ከከተማ ከተማ እያንከራተቱት በብዙ አሰቃይተውታል። በመጨረሻ ግን በዳዮቹን በፍርድ ቤት አቁሞ በመሟገት እውነተኛ ማንነቱን የተጎናጸፈ ቢሆንም በሕይወት ያለችውን እናቱን ለማግኘት ብዙ ደክሞ የሰጠችው ምላሽ ግን አንገቱን አስደፍቶታል። ለምን ሲሳይ እንግሊዛዊ ገጣሚ፣ ደራሲ፣ የሬዲዮ ፕሮግራም አዘጋጅ፣ መድረክ መሪ፣ የማንቸስተር ዩኒቨርሲቲ ቻንስለር እና በንግሥት ኤልሳቤት የክብር ዶክትሬት የተሰጠው የእንግሊዝ ንጉሣዊ ቤተሰብ የየትኛውም ዝግጅት ላይ በክብር የሚገኝ መኳንንት መካከል አንዱ ነው። ለምን ሲሳይ እጅግ የተከበረ ሰው ቢሆንም እኛ ኢትዮጵያውያን እውቅና ያልሰጠነው ነገር ግን ብርቅዬ ልጃችን ነው። በሀገረ እንግሊዝ ብዙ ክብር ቢኖረውም ኢትዮጵያ ደርሶ የሚመለሰው ግን እንደ ማንኛውም ዜጋ መሆኑ ያስቆጫል። ከስድስት ዓመታት በፊት ወደ ሀገር አሜሪካ ሲያቀና የለምንን ልክ የሚያውቁ ኢትዮጵያውያን ወገኖቹ ለክብሩ ያዘጋጁለት የጎደለውን ባትሞላም እንደ እናት ሆና የምትቀበለው ታላቅ ሴትን ነበረ። ወይዘሮ ኢትዮጵያ አልፍሬድ እንደ እናት የሆነች የክርስትና እናቱ ወይም ጎድማዘር። በአሜሪካ ከ50 ዓመታት በላይ ኖራለች። የኢትዮጵያን ኮሚኒቲ ሴንተር ለ30 ዓመታት አገልግላለች። 18 ተቋማት ላይ የቦርድ ዳይሬክተር በመሆን ሰርታለች። በአሜሪካ ውስጥ የመጀመሪያዋ ጥቁር ሲቪል ራይት ኮሚሽን ውስጥ አገልግላለች። ወይዘሮ ኢትዮጵያ ለምን ሲሳይን ከተዋወቀችው በኋላ ለክብሩ በመኖሪያ ቤቷ እስከ 300 ሰው ድረስ ጠርታ ድግስ አብልታለታለች። እውነተኛ እናቱን እንዲያገኝ ጥረት አድርጋ ባይሳካላትም ሁሌ ግን በምክሯ ከጎን ሆና አንጸዋለች። እናም ከንጉሥ ቻርለስ ኒሻኑን ሲቀበል እናት ሆና ከጎኑ የቆመችው የሀገሩ ምሳሌ የሆነችው ወይዘሮ ኢትዮጵያ አልፍሬድ ነበረች። በ12 የለንደን ኦሎምፒክ የመክፈቻ ስርዓት ላይ ግጥሙን ያቀረበው ሎሬት ለምን ሲሳይ በሶሻል ሚዲያው ሁሉ ስለዚች የክርስትና እናቱ አውርቶ አይጠግብም። ለምን ሲሳይ የተከበረ እንግሊዛዊ ሰው ቢሆንም ክብሬ ያንቺ ነሽ ብሎ የተሰጠውን ኒሻን ለወይዘሮ ኢትዮጵያ እስከ መስጠት ደርሶ ነበረ። ንግስቲቱ የሰጠችውን ኒሻን ራሱ ለእኔ ሰጥቶኝ ነበር። ይሄ የሚሰጥ ነገር አይደለም። የመጀመሪያውና ሊሻን ራሱን ለእኔ ሰጠ እና የዛሬ 3 ዓመት ነው የሰጠኝ። ዛሬ መልሽ የሰጠሁት ይሄ በምትጋበዝበት ጊዜ ሊሻን አይሰጥም እስከምትሞት። በምትጋበዝበት ጊዜ ሁለቱንም ደረት ላይ ማድረግና መኩራትና ማሳየት ያለብህ ነው እና እያልኩኝ አንዳንድ ፕሮቶኮሎችም አስተምረዋለሁ። ምክንያቱም አላደገም በዛ መካከል ስላላደገ ማለት ነው። እና ለዚች የሀገራችን ምሳሌ ድንቅ ሴት እንኳን ለእናቶች ቀን አደረሰሽ ልንላት አይገባምን? ይህንን ቪዲዮ ያያችሁ ሁሉ የለምን ሲሳይ ክርስትና እናት ወይዘሮ ኢትዮጵያ አልፍሬድን እንኳን አደረሰሽ ለማለት ሼር እንድታደርጉ በታላቅ አክብሮት ጠይቃለሁ። እናታችን ወይዘሮ ኢትዮጵያ አንቺ እንደ ስምሽ ነሽ፣ ባለሽበት ሰላምሽ ይብዛ፣ ጤናሽ ከበረከት ጋር ቤትሽን ይሙላው። የለምን ኋይ የሚለውን የህይወት ጥያቄ ለመመለስ ሳታክቺ ብዙ ደክመሻልና በታሪክ ድርሳን ውስጥ ስራሽ ምን ጊዜም እያንጸባረቀ ይኖራል። እናመሰግንሻለን። We have the technology. The code is written in our DNA to find cures and answer questions, to open doors, to light the way.